እሺ ዶክተሮች፣ በዚህኛው ቪዲዮ በዚህ ክፍል ሁለት ቪዲዮ ላይ ደግሞ የፊዚሽያን ፕሮግረስ ኖት አጻጻፍን ቀደም ከጀመር ካቋረጥ ካቆምንበት የምንቀጥል ይሆናል። ወደዛው እንግባ። እንደምታዩት ለዚህ ፔሸንት የኢሲጂ እና አንድ የኢሜጂንግ አንድ የላቦራቶሪ ትእዛዝ እንዳዘዝን ያሳያል ማለት ነው። ቅድም ያዘዝናቸው ትእዛዞች ጋር የተያያዙ ኖቶችን የምናስገባበት አማራጭም አለን። ያዘዝነው ትእዛዝ በስህተት የገባ ከሆነ ለማውጣት ይችን ዲሌት ሪከርድ የሚለውን በተን ትጫናላችሁ። እሺ፣ ሲቀጥል ሜዲኬሽን ሊስት የሚለውን ተጫኑ። በዚህም ስር መድኃኒት ማዘዝ ትችላላችሁ። አዲስ መድኃኒት ለማዘዝ ቺን የመደመር ምልክት ስትጫኑ አማራጮች ይመጡላችኋል። በሚመጡላችሁ አማራጮች ውስጥ የመጀመሪያዎቹን ፊደሎች በማስገባት ወይም በመድኃኒቱ ስም ላይ ሊኖሩ የሚችሉ ፊደሎችን በማስገባት ካሉት ብዙ መድኃኒቶች ውስጥ እናንተ ታርጌት ያደረጋችሁትን በፍጥነት ማግኘት ትችላላችሁ። ለምሳሌ አሞክሳሲሊንን ለማዘዝ ሞክስ ብቻ ብዬ ብጽፍ ሊያመጣው ይችላል ማለት ነው። ይህ የሚሆነው በምታዙበት ሆስፒታል ውስጥ መድኃኒቱ ካለ ነው። ከሌለም ምርጫውን እንደ ትዕዛዝ ብቻ ማስገባት ትችላላችሁ። እሺ፣ ለምሳሌ በዚህ መንገድ አንድ መድኃኒት መርጬለታለሁ። ዶዙ እና የመሳሰሉትን ተጨማሪ ትዕዛዞች ለማስገባት በመጀመሪያ የሚሰጥበትን አይነት እንደምታዩት ሁሉም ልትሰጡ የምትችሏቸው የመድኃኒት አይነቶች በአይነት በአይነታቸው ተከፋፍለው ተቀምጠዋል። ከዚህ ውስጥ እናንተ ላዘዛችሁት መድኃኒት ይሆናል የምትሉትን ታስገባላችሁ። ቴክ ዋን የሚለውን እኔ መርጫለሁ። ራውቱን በዚህ መንገድ ታስገባላችሁ። በአይን የሚሰጥ ከሆነ የአይን፣ በጆሮ የሚሰጥ ከሆነ በጆሮ፣ ኢንጀክሽን ከሆነ ኢንጀክሽን፣ ካልሆነም ከሰጣችሁት መድኃኒት ጋር የሚገናኘውን ትመርጣላችሁ ማለት ነው። ፍሪኩዌንሲውን በመቀጠል ታስገባላችሁ። አፍተር ኤ ሚል ሊሆን ይችላል፣ ስሪ ታይምስ ኤ ዊክ፣ ኤኒዌይ ማዘዝ በፈለጋችሁት መንገድ ፍሪኩዌንሲውን ትሰጡታላችሁ። ዲዩሬሽን ብዛቱን ከሰጣችሁ በኋላ ምን ያህል በቀን ነው በሳምንት ነው የሚለውን እዚህ ጋር ማስተካከል ትችላላችሁ። ዋን ፐር ዴይ እያስተካክየዋለሁ። እንደምታዩት አፍተር ሚ ዋን ፐር ዴይ እያለ ከላይ እየጻፈ ይከተላችኋል ማለት ነው። በምን ያህል ጊዜ ሪፊል መደረግ እንዳለበትም እዚህ ጋር ማስገባት ትችላላችሁ። ሁለት ጊዜ ሪፊል አድርገው ወይም ሶስት ጊዜ በዚህ መንገድ ማስተካከል ትችላላችሁ ሪፊል። አሁን መድኃኒት አዘን ጨርሰናል ማለት ነው። ሜዲኬሽን ላይ ተመልሰን ብንገባ በዚህ መንገድ የታዘዙ መድኃኒቶችን ያሳያችኋል። መድኃኒት አንዴ ተጨማሪ ትእዛዝ ለማዘዝ ዝች ጋር ያለችዋን አድ ሪከርድ በማድረግ መጨመር ትችላላችሁ። በስህተት የታዘዘ መድኃኒት ለመቀነስ ኤክሷን መጫን በቂ ነው። እሺ፣ በዚህ መንገድ ሜዲኬሽን ለዋርድ ታካሚዎች ማስገባት ትችላላችሁ። ተጨማሪ ኖቶችን በቀጣይ ቀን ስትመጡ ለመያዝ እዚህች ጋር ያለችዋን የመደመር ምልክት ብቻ መጫን ነው። በዚህ መንገድ ብዙ ኖቶችን ማስገባት የምትችሉ ሲሆን አንድ ፔጅ ላይ ከበቂ በላይ ኖቶች ገብተዋል ብላችሁ ካመናችሁ ቀጣይ አዲስ ፔጅ ለመክፈት ይህንን የመደመር ምልክት ትጫናላችሁ። በዚህ መንገድ አዳዲስ ኖቶችን ማስገባት ይቻላል። ቢት ኬር በዚህ መንገድ የዋርድ ላይ ፕሮግረስ ኖቶችን
በቀላሉ እና ፈጣን በሆነ መንገድ እንድትይዙ ያስችላችኋል። አንድን ፔጅ ለመደለት ከፈለጋችሁ ይህንን በተን ትጫናላችሁ። በመቀጠል ዲሌት ዚስ ኖት የሚለውን በመጫን የስ ዲሌት ደ ኖት የሚለውን ስትጨርሱ ያጠፈዋል ማለት ነው። በተጨማሪም በስህተት አዲስ ኖት ከከፈታችሁ ለማጥፋት ይህችን ኤክስ በተን መጫን ትችላላችሁ። በዚህ መንገድ የቢት ኬርን ፊዚካል ፕሮግረስ ኖት ሙሉ በሙሉ መጠቀም ትችላላችሁ። ስለነበረን ቆይታ አመሰግናለሁ። ቴንክ ዩ።